የ11 አመት ጻል ልጅ ላይ የግብረ ወንጀል የፈጸመው ግለሰብ በስራት ተቀጣ ሳጀንጤናው ፈተና አለው ወንጀሉ የተፈጸመው በአዲስ ከተማ ክፍለ ከተማ ወረዳ አራት ልዩ ቦታው ሰፈረ ሰላም እየተባለ ከሚጠራው አካባቢ ነው ተከሳሽ ኤልያስ አለሙ የጎሮ ቤታቸው ልጅ የሆነውን የ11 ዓመት ህፃን ልጅ አሻንጉሊት ፊልምኛ ቤት ላሳይ በማለት የቤተሰቦቹን ቤት ውስጥ አለመኖር እንደ መልካም አጋጣሚ በመጠቀም ህፃኑን አስገድዶ የግብረ ሰዶም ወንጀል እንደፈጸመበት በአዲስ ከተማ ክፍለ ፖሊስ መምሪያ የሴቶችና ህጻናት ወንጀል መርማሪ ዋና ሳጅን ምስክር ንጉሴ ገልጸዋል የግል ተበዳይ እየተጫወተ ያለ አሁን ተከሳሽ የሆነው ኤልያስ አለሙ የተባለው ናሀ ቤት ውስጥ ቴሌቪዥን ልክፈትልክ የአሸንጉሊት ፊልም ታያለ በማለት ከሚጫወትበት ቦታ ጠርቶትኝ ቤት ውስጥ በማስገባት እና ቤቱን በመዝጋት ቀጥታ ልጋ ላይ ነው ወጣ ያደረገው ተከሳሹ የለበሰውን ልብስ አወለቀበትኝ እና የራሱንም ልብስ አውልቆ ቀጥታ ግብረሰዶም ወንጀል እየተባለ ከሚጠራው ነው የሰውና የሰነድ ማስረጃዎች ቀርበውለት የተከሳሽ ኤልያስ አለሙን ጉዳይ ሲመለከተ የቆየው የፌዴራል የመጀመሪያ ደረጃ ፍርድ ቤት ለደታ ሰባተኛ ወንጀል ችሎት ተከሳሹን ያስተምራል ሌሎችን ያስጠነቅቃል በማለት በ 1 አመፅ ነው ስራት እንዲቀጣ ውሳኔ ያስተላልፎበታል በህፃናት ላይ የሚፈጸሙ ማናቸውንም የወንጀል ተግባራትን በመከላከል እንዲሁም ተፈጽሞ ሲገኙ ወደ ህግ በመውሰድ ተገቢው ቅጣት በአጥፊዎች ላይ እንዲወሰድ ህብረተሰቡ በቁርጠኝነት ሊሰራ እንደ ሚገባ ዋና ሳጅን ምስክር መልእክት አስተላልፈዋል ተወላጆች ልጆቻችን የት ናቸው የት እየተጫወቱ ነው የት ገቡ የሚለውን ነገር እየወጡ ቢከታተሉ እንዲሁም ደግሞ ማታ ላይ ልጆቻቸውን ምን እንደተፈጠረ ምን እንደተጫወቱ ከማጋር እንደዋሉ ከትምህርት ቤት ጀምሮ ያለውን ነገር ቤተሰብ ቤት ውስጥ ቢጠይቁ ለምን አብዛኛው ህጻናቶች ይህ ድርጊት ሲፈጸምባቸው የማስፈራራት ወይም ደግሞ እንዳትናገሩ እያሉ ስነ ልቦና ችግር እየፈጠሩባቸው ስለሆነ የሚፈጸመው ወንጀሉ ብዙ ጊዜ ህጻናቶች አይናገሩም ስለዚህ ቢያንስ ወላጆች ልጆቻቸውን ትሪት እያደረጉ ያለውን ነገር ከልጆቻቸው ጋር ጓደኝነት እንደ ጓደኝነት እየፈጠሩ ቢጠይቋቸው ቢያንስ አንድ አጥፊ መቀጣት ያለበትን ውሳኔ እንዲቀጣ ወደ እዚህ ወደ ህግ ቢወስዱ